ሄደን ያን አንድ ያውና ከተማ ሄደን እነሱ ክርስቲያኖችን ለማጥፋት ሄደን እነሱ ትንሽ ክርስቲያኖች ነበሩ እነሱ ትንሽ ክርስቲያኖችን ለማቃጠል ተወስነን ነበር ተዘጋጁ መጻፍ ቅዱሶች በእጅ እነሱን ደበደቡ መጻፍ ቅዱሶችን ከጃቸው ነጥቆ አቃጠሉ ከዛን እኔ በእጅ የገባችን መጻፍ ቅዱስን ምን እንደሆነ አታቃጥል አላኝ እስከዛ ድረስ በእጅ ቆየች ባለፈ ጊዜ ከነ እሷን የተቃጠለች እንጂ እሷ ምክንያት ነው ጌታን ወደዛ እኔ ያመጣኝ